ዘበናይ ዘውዱ ባላለሁኝ የመጣሁት ከካራ ቆሪ ነው። ካራ ቆሪ እዚህ ሀገር መልካም ነው። እስኪ እግዚአብሔር መልካም ነው። አጨብጭሙና ለመልካሙ ጌታ መልካም ነህ አባዬ። እሺ በጣም ጌታ ትልቅ ነው። እግዚአብሔር መልካም ነው። በእናንተ ላይ አልፎ እግዚአብሔር በጣም ይጠቀማል። እዚህ ቤት በጣም እግዚአብሔር ክብር ህልውናው አለ። አጨብጭሙና ክብሩን ለሱ። ማይ ጎድነስ። እሺ እኔ ተደረገልኝ ሮብ ነው። ያሁኑ ሮብ? አዎ ያሁኑ። የባለፈው ሮብ? አዎ አሁን ያለፈው ሮብ። እና ባለቤቴ ታስሮ ነበር። እኔ በጣም ጨነቀኝ በጣም ጨነቀኝ። ሲጨንቀኝ ጌታ ሆይ ተናገረኝ፣ አትለፈኝ አትለፈኝ አትጣለኝ ብዬ መጣሁ። መጥቼ እዛች ጋር ቁጭ ስል የእግዚአብሔር ሴትና የእግዚአብሔር ሰው አንድ ላይ አገለገላችሁኝ። ባልሽ በቅርብ ቀን ይፈታል፣ መጥተሽ ትመሰክሪያለሽ ወይ አልከኝ። መሰክራለሁ አልኩኝ። በጣም ውጥምጥም ነገር ላይ ነበር። በጣም ተናግረኛል። በጣም ከባድ ነበር። በቃ ደስ አለኝ፣ እንደሚፈታ ተነገረኝ። ሄድኩ። ከዚህ እንደወጣሁኝ ወዳውኑ ሄድኩኝ እስር ቤት። እስር ቤት እጅ አስገቡም፣ ግን ስሙን ስጠራ ብቅ ሲል በምልክት ነገርኩት። ጌታ ተናግሯን ትወጣለህ። ጣልኝ። አጨብጭቡና ለእግዚአብሔር ዛሬ የእናንተ ነገር አጨብጭባ። ትወጣለህ፣ ካለበት ቦታ ትወጣለህ። እሺ ሮብ ተናግሯት ሄዳ ወዳውኑ ሄድኩኝ። የሚመሽም ነግረዋለሁ ብዬ ሄድኩኝ። እዛ እናስገባም ሲሉን ስሙን ስጠራው በርቀት ብቅ ሲል በምልክት አወራሁት። እንዴት አድርገሽ እንደዚህ ያልኩት? ተናግሯን ፈታለህ። ጸልይ፣ ተንበርክከ ጸልይ ስለው እሺ ጸልይ አለ። አጨብጭቡና ለእግዚአብሔር ክብር ይሁን። ኢየሱስ ጌታ ነው። እዛ እሺ አለኝ። በቃ እኔም ስጸልይ አደርኩ። እግዚአብሔር ተናግሯን በቃ ልቤ አረፈ። አሳርፈኝ ብዬ ነበር የመጣሁት። በመጀመሪያማ አንተ እዚህ ስትይዘኝ ጌታ ይወድሻል አልከኝ። አዎ በጣም ጌታ ይወደኛል። ጌታ በእኔ ክብሩ ለሱ እሱ ይውሰድ። እና ትክክል ነህ፣ ጌታ በጣም ይወደኛል። ከሚያመልኩ ቤተሰቦቼ በቆቲ በምን ከሚያምኑ ቤተሰቦቼ በጣም ጌታን ስቀበል ግርግር ሲበዛ ክርስቲያን ተነህ ታኖረኛለህ ብዬ ለቅቄ የመጣሁት ጌታ እውነት እጄን እንደያዘው ነው። እና አጨብጭቡና ለእግዚአብሔር ክብር ይሁንለት። ዋው! እና ጌታ እንደሚወደኝ ሳለቅስ ይሰማኛል፣ ሳጣ በሰው አስነስቶ ይደግፈኛል፣ ያላገኘሁትን ነገር ይሰጠኛል። ጌታ እውነትም ይወደኛል። ትክክል ተናግረሃን የእግዚአብሔር ሰው። እዚህ ቤት ትክክለኛ አምላክ አለ፣ ጌታ አለ፣ ይናገራችኋል። አጨብጭቡ ለእሱ ክብር ይሁን። ዋው! ኢየሱስ እና እሱ እንደዚህ ተናግሬ ሄድኩኝ። ሐሙስ አልሄድም እኔ ስራዬ ነው የሚሄደው ብዬ ከስራ የገባሁ አርብ ጠዋት ተፈታ። ወይደራራራራራራዋጃጅ ባራ አጨብጭቡና ተነስታችሁ ለኢየሱስ ክብር። ይሄዳለሁ ክብር መጥቶ ቅባት መጥቶ ሞገስ መጥቶ እንደ ዘመናለሁ ወደ ታየልኝ ይሄዳለሁ ወደ ታየልኝ ወደ ታየልኝ እንደዛ ወደ ነገረኝ ይሄዳለሁ ወደ ነገረኝ ወደ ነ ደጋምና አልዘገይም ይሄዳለሁ አልዘገይም ይሄዳለሁ ክብር መጥቷል እንዴት ቆማለሁ ወደ ታየልኝ ይሄዳለሁ ወደ ታየልኝ ወደ ነገረኝ ይሄዳለሁ ወደ ነገረኝ ወደ ታየልኝ ይሄዳለሁ ወደ ታየልኝ ወደ ነገረኝ አንድ ጊዜ ወራሾ እየሳለሁ እንደለል
ወገን ዘመድ ያጣባይ ተዋር ብቸኛ ብለ ስትኩራራ ይታመጣልኛ ወሰው አቆጣጥረ ቢመስል የዘገየ እውነተኛ ዳኛ መከፋቴን አየ ጠላቴ ሆይ ስማ ወድቀነሳለሁ በጨለማ ብሄደ ጌታበራለሁ የጠራኝ እግዚአብሔር አይተው ማምናለሁ እንዳልሰማ ያንተን ስብከት ውሸታምነ የውሸት አባት ወጣሪን ለኔ ልታማ ከክ መሽት ሳትማማ እኔ ሰማውከው ይሄን ወጫበ ለኔ ባልካምነው ወዲያ ሰማውከው ይሄን ወጫበ ለኔ መልካም እንደምንስ ያለቀለት ጉዳይ የሞት ጣላት የደገሰው ውርደት ለክብር ቀየረው ጌታ መጥቶ ጌታ መጥቶ ሞቴን ለብሎ ለከፍ ታረገው ጌታ መጥቶ ጌታ መጥቶ ሞቴለም ብሎ በቃ አለፈ አለፈ የማያልም ይመስለው አለፈ የመጨረሻ በቃ አለፈ አለፈ የማያልም ይመስለው አለፈ አለፈ ጨምጨውና ቁጭ በሉ ማይ ጉድነስ ባለቤትሽ ተፈቶ ቤን ያለው አዎ ተፈታ አዎ ተፈታ እግዚአብሔር እንዳለው አሜን አመልከቱ ዛሬ በዚህ ምስክርነት የተነሳ ፈጥኖ ይደርስልሃል አንድ ሳምንት አልሞላም ሮብ ተናግሮ በሶስተኛ ቀን እዚህ ጋር ነበረች አዎ እዚህ ጋር ነበረች እዚ ሶስተኛ እዚች ጋር እዚ ጋር አ ሮብለታ ባለቤትሽ ወርድ ባይወርድ ይፈታል አይደል አ ይፈታል በቅርብ ይፈታል ነው የመጣው መልክ ልክ ነኝ አ ትክክል ሚገርማቸው ሮብ ተናግሮ አሙስ አድሮ አየ በሶስተኛው ቀን የናዝሬቱ ኢየሱስ እስር ቤት ገባ እና እስራትን አንተ ሳትገባ አንተ ያልቻልከው ቦታ ገብቶ ኢየሱስ ይፈታል ነገር ዛሬ ይፈታ አርብለታ ወደ ቤቱ መጣ ነው ምቲ አ እቃውን ይዞ ወደ ቤት መጣ ሮብ ተነግሮት ዛሬ ለተምብ እስከ ዛሬ 20 አመት 30 አመት come on 40 አመት ይሁን የፈለገ አመት ይሁን እድሜ ልክን የለፋበት ቤት ድረስ ይመጣ ይታየኛል ለ32 ሰዎች አንድ ታሪክ ዛሬ ተገለበጠ እቤት የናዝሬቱ ኢየሱስ ገባ ፓ ለካ ፕሮሶቶኒቫስ ጌታ እንዲላል ወደዚች ሴት ቤት ብርሃን ገብቷል አሜን አሜን ለፕራንቲ ካላቫሴት ፕራሲ ብርሃን ይላሉ አሜን በጨለማ ላይ ይበራል ይበራል አሜን ጨለማም አላሸነፈ አንቺ ቤት እየተናገርሽ የእግዚአብሔር ብርሃን ባድ ብርሃን ቡም ብሎ ሲገባ ለ32 ሰዎች አየሁ አሜን ገብቷል ያለ ሰው አሜን ይበለኝ አሜን እሺ ብርሃን ገብቷል በሉ አሜን ብርሃን ገብቷል የማታቂው ውጊያ አንቺ ቤት ውስጥ አለ ያልገባሽ አንቺንም ይነካል ባለቤትሽንም ይነካል እንደገና ያደክማቸዋል አንቺ ብርቱ ነበርሽ እንደገና አደከመሽ ዛሬ ትበረታለች አሜን ያመነ አሜን ይበለኝ ኤልክ ነው ኤልክ ነው ኢቨን ራሱ ያገኛችሁት ነገር ከጃችሁ ሲመታ ያያዩ ብዙ ነገር ያገኛል ባለቤትሽ አንቺም ታገኛለሽ ግን ተይዞ አያለው ይሄንን ያዘ የክርስቶስ ተቃዋሚ መንፈስ ነው ከሰፈርሽ ላይ አሙስ አሙስ የሚመለክ እሳት እግዚአብሔር አምላክህን ገለበጠ ይገልበጥ ዋው ትልቅ እስቲ እንደዚህ በሏት ይብቃ ያልሹ ነገር በሏት ይብቃ ያልሹ ነገር ዛሬ ዛሬ አብቅቷል አብቅቷል ሲአበቃ በሏት አበቃ ያለሽ አሜን
ይኸውልሽ አንድ ትንቢት ላውጣ ነው። የምትጠብቂው ጌታ በምትጠብቂው በሁለት ጉዳይ አሁን የባልሽ ነበረ ባልሽ አይደል? ከዛ ውጪ ሁለት ጉዳይ አለ። ክሪቲካል የሆነ ሁለት ጉዳይ አለ። እምትጮህበት ጉዳይ አለ። እግዚአብሔር ጣልቃ እንዲገባበት የምትፈልጊው ጉዳይ አለ። ጌታ እንደዚህ አለ፣ ዛሬ በዚህ ጉዳይ ጣልቃ ገብቻለሁ። አሜን። በቅርብ ቀን መተሽ ዳግመኛ ትመሰክሪያለሽ። እኔ ይኸው በመንፈስ ያለው ባለቤትሽም እዚህ ሲመጣና አብሮ ሲመሰክር አሜን። አጨብጭባችሁ አሜን አሜን። እስቲ እንደዚህ በሏት፣ ብርሃን በርቷል በሏት። ብርሃን በርቷል። ያደከመሽ እውነት ነው፣ አደከመሽ እውነት ነው። አሁን መረብ ተዘርግቷል። አንቺ ቤት እግዚአብሔር በጄ ነው አለ። አሜን። ሸክላ ሰሪው ቤት ሂድ። አሜን። በዛ ቃሌን አስማል። አሜን። ወደ ሸክላ ሰሪው ቤት ወረድኩ። አሜን። በዛም በወረደ ጊዜ ሸክላ ሰሪው ሸክላውን ሲሰራ እጁ ላይ ተበላሽ። የእናንተ ቤት ታሪክ እንዲህ ነው። እውነት ነው። እጁ ላይ የተበላሸው ሸክላ መልሶ ሞያው በእጁ ስለሆነ ሃሌሉያ ሌላ ቃ አርጎ ሰራው። አሜን። ካም ኦን አሜን ያለ ይሁንለት። አሜን። አንተ ቤት ዛሬ ኢየሱስ እንደሌላ ይሰራል። አሜን። ውሰጂ አሜን በይና እስቲ እንደሌላ ነገር ይሰራል በእንዴ? እንደሌላ ነገር ይሰራል። ይውላችሁ ሸክላ ሰሪው በሸክላ ሰሩ እጅ እንዳለ እናንተ እንዲሁ በኔ እጅ አላችሁ። በእግዚአብሔር እጅ አለው በሉ አንዴ። በእግዚአብሔር እጅ አለ። የኔ ነገር ይሰራል የሚል አለ። ዛሬ እንደገና የሚሰራ ነገር አለው። ዛሬ በአዲስ መንገድ የሚሰራ ነገር አለው በኢየሱስም። ኦሮ የቸርች ነው ባለቤትሽ። አሜን። የቸርች ነው ጦር አይሎሽን ሙሉ ወንጌል ሙሉ ወንጌል። አደገኛ ጨለማ። ስንት ልጆች አላችሁ? 3 3 ልጆች። አንዴ ልጆቻችሁን፣ አንዴ ባለቤትሽ፣ እውነት ነው፣ አንዴ አንቺን፣ እውነት ነው። ይሄ 10 አመት ሙሉ እውነት ነው። እናንተም ቤት ሲታገል ስንት አመት አልኩሽ? 10 አመት። ልክ ነው፣ ልክ ነው። ዛሬ ማታ ተገለበጠ። አሹ ተገለበጠ። አሜን። ልክ ነው፣ ልክ ነው። 10 አመት አንድ ሁለት እያልሽ 10 አመት ቆጠርሽ። የኔ አባት መንፈስ ቅዱስ እንዲህ ያለ ነው፣ የአስር አመት ታሪክ በዚህ ቤት ተገለበጠ። አሹ በቅርብ ቀን የምስጋና ፕሮግራም፣ አሜን፣ የሳቅ ፕሮግራም፣ አሜን። አልዴቫራስ አሹ ካንቺ ልጆች መካከል የመጽሐፍ ቅዱስ ስም ያለው ማን ነው? ቃል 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 ስጋ ሆነ። አሜን። ጸጋና እውነትን ተሞልቶ በእኛ አጀብጅብና ለጌታ አሜን። ቃል አንደኛው ነው። እውነት ሴቷ ናት ቃል። መጽሐፍ ቅዱስ ዮሐንስ ወንጌል ላይ ቃል እስኪ ቃል በሉ ቃል ስጋ ሆኖ በእኛ አደረ በእኛ አደረ። ያው ቃል ስጋ ሆነ ጸጋንና እውነትን ተሞልቶ እውነትን ተሞልቶ በእኛ ውስጥ እሱን ልጅ እግዚአብሔር ነብይ ያደርጋል። አሜን። በጣም ውግ አለ። አዎ ኃይለኛ ፋይት አለ። እውነት ነው። ከመወለዱ በፊት እውነት ነው። አንቺ ሆድ ውስጥ ሆኖ አየው ሲታገል እያየው ጥላት። እውነት ነው። እንደገና ደግሞ ከተወለደ በኋላ እውነት ነው። ሆዱ ላይ ህመማ ያለው እውነት ነው። ልክ ነው። ሆዱን እውነት ነው። ይሄን መንፈስ እግዚአብሔር ዛሬ ወግቻለሁ። ይወጋ ተረብ ያለው አንተ ቤት የተቀመጠ ዘመን የቆጠረ ችግር ዛሬ ማታ ተነቀለና ወጣ። ታው የእግዚአብሔር ሰው ዛሬ ይዤው ልመጣ ነበር። ራእይ አያለሁ እኔ ሁልጊዜ በሱ ላይም በሌሎች ላይም በቃ አያለሁ። ዛሬ ተገለበጠ። እስቲ አሜን በሉ አሜን። እግዚአብሔር እንደዚህ አለሽ። ወይኔ ዛሬ እግዚአብሔር ዛሬ እዚህ ቤት ውስጥ የገባ ሰው አንድ ሰው ይባረካል ይለኛል። ነገር ሲቀየር አያለሁ። እስቲ ነገሬ ተቀየረ በሉ አንዴ። ነገር ተቀየረ በመንፈሴ አያለሁ። ይህንን ልጅ እግዚአብሔር በር ሲከፍትለት አሳየኝ። በጥቁሮችና በነጮች መካከል አየሁት። አሜሪካ የሚባል ሀገር አየሁት። እዛ አከብራለሁ አለ። ስሜን እገልጣለሁ አለ። አጨብጭብና ውሰደው። ሁራ ካታ አጨብጭቡ። ለኢየሱስ ክብር እልልታ ጭብጨባ። ሁራ ፓሼላ አሜን ኢየሱስ ሃሌሉያ ለጌታ ክብር ይሁንለት።
ወጭመጭ አይደለም ምልልታ ክብር ይሁንለት። ሃሌሉያ። እኛ 11ኛም ክፍል ሆኖ ብንተነብይ 10ኛም 9ኛም ቢሆን ብትነብይ ሲጨርስ ታሪክ ይቀየራል። የዝልጭ እንቅላት ከባድ ነው። እውነት ነው። አይምሮ በጣም ፈጣን ነው። እውነት ነው። በትምርቱ ጎበዝ እንደሆነ እውነት ነው። ልክ ነው። ትክክል። እግዚአብሔር ከፍ አረጋዋል። አሜን። ያንተ ነገር ከፍ ይበል። አሜን። አሜን። ቀንቶ አወቅም። እውነት። ልጆችሽን አላቅም። እውነት። አንቺን አላቅም። እውነት ነው። ትላንትና የተናገረሽ ጌታ እንዲላል ሮብ ተናግሮ አርብ ያረገ እውነት ነው። ከልጆችሽ መካከል ከዘር የሚፈልግ ከወደ ሰሜን የሚመጣ እውነት ነው። ሰሜን ላይ እውነት ነው። ይሄ አውሬ ዛሬ ተገለበጣለ። ይገልበጥ። ዛሬ ለዚህ ቤት የ10 ዓመት ታሪክ መፈታት ሆኗል። አሜን። በቅርብ ቀን መጣችሁ ትመሰክራላችሁ። አሜን። እግዚአብሔር በቤታቸው በክብር ተገለጥኳለ። አጨብጭባችሁ ለእግዚአብሔር። በሯ ይከፈት ይከፈት። ሞገስ እለዋ ላይ ይውደቅ። ሌላ ኪዳን እጅሽ ላይ አርገሻ ያለው የጌታ ኪዳን ሞገስ ሂድ። አጨብጭቡ ለእግዚአብሔር። ዋው